هجوم هادم اللذات وفجأة السوال والفوات. اذكر هجوم هادم اللذات وفجأة السوال والفوات. بسم الله الرحمن الرحيم. الحمد لله رب العالمين، وصلى الله وسلم على سيدنا محمد طه الأمين وعلى آله وصحبه الطيبين الطاهرين. يا تكبراتشو هنا يتودداتشو يا أسونا تلفزيون تكتاتايو تشاتشن نهون بكالاتشن مسارات زارم كاديس انقداغر باديس كارزا زادو الآخرة بروغراما تشلي يميك أربو عند انقدا ويم عند شيخ يجي كاربيا لهم اني شيخ محمد ثاني أدم إبالالو إن شاء الله كساتشو غاري من نادرغو قويتا ليونا أستماري هون بروغرامنا قويتا نادرغالن بروغراماتشن أبراتشوهن قويو أبراتشوهن تكتاتلو لالهن. ودا شيخ أمر الله شيخ قوى سلام منتج. الحمد لله رب العالمين. الحمد لله سلام ناتشو. الحمد لله الحمد لله. اسكي شيخ عندن دتياك يوتش إن شاء الله هنسال لهم لا تملكاتو تشم أستماري هون دتياك يوتشن كنزاغر ان شاء الله انغدي يتجاوبت منزلك يهونال بمجمر اسكي اندو اهون 1446ኛው አመተ ህጅራ درسናልና እዚ 1446ኛው አመተ ህጅራ እስከምን درس درس እንግዲህ ብዙ ጊዜ ሙስሊሞች ከጊዜ ወደ ጊዜ ራሳቸው እየቆጠሩ እየተቀባበሉት ቆጠራው ይቆጠራ የህጅራ ቆጠራ እየቆጠሩት እዚ درسዋልና ይህ አንድ ብሎ መቆጠር የጀመረው በማን ጊዜ ነበር? ሙስሊሞችስ እንዴት ይሄንን ሂጅራ መርጠው ረሱል አለይሂ ሰላቱ ወሰለም ከመካ ወደ መዲና የሄዱበትን ጊዜ መርጠው አንድ ብሎ መቆጠር እንዴት ጀመሩ? እቺን ጥያቄ እስኪ ለተመልካቾች ብታቀርቡልን። ቢስሚላሂ ራህማኒ ራሂም ኢና አልሐምዱ ሊላሂ ነህመዱሁ ወነስተዒኑሁ ወነስተግፊሩሁ ونعوذ بالله من شرور انفسنا وسيئات اعمالنا من يهدي الله فلا مضل له ومن يضلل فلا هادي له واشهد ان لا اله الا الله المشير الى التواريخ بقوله يسالونك عن الاهل قل هي مواقيت للناس وفي ايه اخرى لتعلموا عدد السنين والحساب وقدرناه منازل لتعلموا عدد السنين والحساب وبعد السلام عليكم ورحمة الله تعالى وبركاته أيها المستمعون الكرام في القناة السنة جدي بزه السنة بميبالو متدمط يهوناتشو سوچ زاريو فروغراماتشن تاريخ انديت تجمّر ሙስሊሞች እንዴት አርገው ነው የጀመሩት? ከየትስ ነው የጀመሩት የሚባለውን አንስተን ማን ነው ሲጀመረው የሚባለውን ለማውራት ነው የምንፈልገው። እሱን የጀመሩት ሱሐባቶቹ ሰይድና ዑመር አመካከሯቸው። እንግዲህ ብዙ ሪዋያ ሊኖር ይችላል። አለም አቡ ሙሰላ ሻዕሪ የሚባሉት ከየመን ያሉት ዋናው እሳቸው ምን ብለው ይጠይቋቸዋል? ወደኛ ኪታብ ብዙ ነገሮች ደብዳቤዎችን ትልካላችሁ፣ እነዛ ደብዳቤዎች እየተቀመጡ ነውና ይሄንን ደብዳቤ መጀመሪያ የመጣው ነው ተከታይ የመጣውን ደብዳቤ በምን ማወቅ እንችላለን? እና ይሄንን ጊዜ ገደብ ታረጉልን ከዛ ጀምሮ ይሄ በእንዲህ ያለ ጊዜ የመጣ ነው፣ ይሄ በአንድ አመት ሂጅራ እንዲህ ያለ በሆነበት ጊዜ የመጣ ነው ብለን ልናቀው እንችላለን እና ይሄንን ብታረጉልን ብለው ወደ ሰይድና ዑመር ላኩባቸው ማለት ነው። ወፊ ሪዋይቲን ወይም ሁለት ሰዎች እዳ ነበረበት እና ካንደኛው ሰውዬ ላይ እስከ ሻዕባን ድረስ ብሎ ሲለው ያን ሻዕባን የሚባለው ነገር ሰይድና ዑመር ሰሙና ማንኛው ሻዕባን ነው የምትለው? ሻዕባኑል ቃቢል ነው ወይስ ሻዕባኑል ማዲ ነው ስማንኛው ነው ያሰብክበት ሲሉ ከዚህ መሐከል ነገሩ አስቸጋሪ ሲሆን አሁንም ሱሐባቶቹን ተመካከሩና ምን ይሻላል ይሄንን ነገር መነሻ ብናደርግለት መለየት አልተቻለም አልተቻለምና መነሻ ብናደርግለት ከ
ከዛ በኋላ ወደፊት ቀጣ የሚባለው ነገር ይመቸናል ብለው ሱሐባቶቹን እና ዑስማንም ነበሩና አለይም ሁላቸውም ሰላሉ እሳቸውን አማከሯቸው ሁላቸውም ሲሉ እንግዲህ አራት አይነት አስተያየት ነበር የሚቻለው ማለት ነው። አንድ በሚላዳቸው በተወለዱበት ጊዜ ማለት ብናረገው አሉ። አንድ ደግሞ የተወሰነ አስተያየት አመጡና አይ በተላኩበት ጊዜ ብናረገው ሳሉ አይ አይደለም ባለፉበት ጊዜ ብናረገው ሳሉ አይ ይሄ ሁሉ ደግ አይደለም አሏቸው። ሰይድና ዑመር በሂጅራይቱ ብናረግሳ ከመካ ወደ መዲና የሄዱባትን ያቺ ሂጅራ የምትባለው ነገር ፈረቀቲል ሐቅ ወልባጢል ያቺናት መሆን የለባታሉ። ሂጅራይቱ ሐቅና ባጢሉ የዛን ጊዜ ተበጠረበት ስለሆነ ያቺ መሆን አለባት። ወአመል ወላደቱ ففيه الاختلاف ولادة كهونة بن لو بوزو سوى تشال تسمى مبتا لنا عيم مشجن مارو وفات بن رقو على هزنا اللبتا لو أقول تذكرا يتلق انسو واننا وچن ينيان لك اچنن هل جيزي سلمي مران أسيقاري نقر هل اچن لبات چنين كاننا لنا بوفاتو ما اننا رقو بابي عساوم هكذا اندهو خلاف سلال لبت أي مجمال انقدس بانك الرجح أجو هجرائت فرقت الباطل والحق هلتو نمليتا لجنا ياج هجرائت مهنا لبت سيلو سيدنا عثمان تسمامو علي تسمامو ولا جون بزهن ومبال تجمره انقديه تاريخو كزا جمرو ليهونو يهن يتماكرو بات جيزي يجن مجي بيهونو تابولو دمو تبالا يتماكرو بات جيزي مجي نو يهما هجراو بات هيدي باسرا سابتنيو عمتنو باسرا سابتنيو يسكزا درس عالتالي ينبر عسرا سابتسي درس يهن دهنت نگر كستات متانا ملي يتالب بات تابولو باسرا سابتنيو ይህን ደህነት ነገር አዘጋጁ ሁላችሁም ተስማሙ ያው በሂጅራው ነው የሚባል ተስማምተው ከዛስ የትኛው ደግሞ ወር ብንጀምረው ይሻላል ማንኛው ወር ይሻላል ረመዳን ይሻላል ወይስ ረቢዕ ነው የሚሻለው ወይስ ረጀብ ነው የሚሻለው ሁላችሁም ተቀሰቱ ሱሐቦቹ የተወሰነ ላ አሁን ምንጀምረው ያው ሙሐረም የሚባለው ለምንጀምረው ወሯን መጠቀሳለ ሙሐረም መሆን አለበት ከሂጅራው ከሄዱበት ትንሽ መለስ ብለን መጀመሪያው ላይ አመት መጀመሪያ መሆን ያለበት ያ ነው አመት መጀመሪያ ብለን ወሩን እንጀምረው እና መለስ ማለት አለብንና ወደ ኋላ ሙሐረም የሚባለው ነው። ለምን ሙሐረምን ለምን መረጣችሁት ቢሏቸው ሙሐረም እኮ ብዙ ነገሮች ግድያም አይፈጸምበትም የተባለበት ብዙ ነገሮችም የተከሰቱበት ነገሮች ያለፉት ጥላቶች የጠፉበት ነው። ብዙ ነገር ስለተሰራበት ለኛ ብዙ ነገር ደስታ የሚሰማበት ለሙስሊሞች ደስታ የሚሰማበት ያ ስለሆነ ያንን መሆን አለበት። ሁለተኛ ድጋሜ በእኛ ጋር ያለው ሐጅ ተካቱ የሚያልቀውም በዛ ዘበን ነው እና ያን መሆን አለበት። ያ ትልቁ ስራችን ከእስልምና አርካን የሚባለው ዋናው ስራ ያን ትልቁ حج نو نا يعني حج تكاتو يالقبت نو بزان دبل مجمر نو مشالو بلو سيدنا عمر قالواچو كذا عثمانم تسمامو كلاچوم تسمامو صحابتوچ نا كمحرم تجمر يهنو ميلوت صاحب فتح الباري يهن بلو ابرار توتال ليلوچم يتقاسو بين رسول عليه الصلاه والسلام ناچو يجمروت هجرا اندهدو اندهغبو اساچو ناچو ከዚህ ጀምራችሁ ያዙ ብለው የተናገሩት የሚባልም ቃል አለ። ይሄ ብዙም አልተዳነቀምና አልታወቀ ነው ያንን የታወቀው ለማለት ፈልጌ ነው። ማሻአላህ እንግዲህ ባረከላሁ ቢኩም ሼህ። እንግዲህ ስለ ሂጅራ ካነሳን አይቀር ለተመልካቹ በሰፊው እንዲረዱት ነብያችን አለይሂ ሰላቱ ወሰለም ከመካ ወደ መዲና እንግዲህ ሲጓዙ ይሄን መንገድ ሲሄዱ ምክንያት አለው የወጡበት ከመካ አገራቸው ለብዙ አመታት ያክል ተወልደውም ያደጉባትም مكان البعثه ናት። ነብዩችን አለይሂ ሰላቱ ወሰለም እዛው مستوطن ሆነው እዛው ነዋሪ ሆነው የተላኩባት ሀገር ናትና እንደው አንዳንድ ሰዎች ሲሉ ይስማል
ነብያችን አለይሂ ሰላቱ ወሰለም በጀግንነቱ የሚገለጹት ግን ከዛ ከመካ ወደ መዲና ሂጅራ ያደረጉት ልክ እንደ ፍርሃት አርጉ የሞክጠርና መከራን ሸሽቶ ነብያችን አለይሂ ሰላቱ ወሰለም ከነ ተከታዮቻቸው ፈርተው ሄዱ የሚል ነገር ባንዳንድ ሰው የሚያነሳልና እስኪ ለምንድን ነበር ሄዱት? በማን ተዛዝስ ነበር ሊሄዱ የቻሉት? ምክንያቱ ምንድን ነበር የሚለው እስኪ ተታብራሩልኝ። ይሄን ሂጅራ የወጡበት ረሱል አለይሂ ሰላቱ ወሰለም ያው ሱሐባቶቹንም ቀደም ብሎ ብዙ ኢዛ አዚያ የሚባለው ነገር ከክርስቲያኖቹ ብዙ አደጋ ደረሱባቸውና አቡ ጧሊብም ካለፈ በኋላ በጣም ነገሩ እየበረታ ያው ሄደ። ይሄ ነገር ሲበዛ ወደ ሀበሻ ሂጅራ ብለው ሱሐባቶቹን ፈቀዱላቸው በተላኩ በአምስት ዓመታቸው በሚያክል ወደ ሀበሻ እዛ ጦሩ የሆነ ሹማልና አዲል የሆነ እዛ ጋር ሄዱ ብለው ላኳቸው። መጡ ከዚህ ሀበሻ ወደ 15 አራት ሴቶች የ11 ወንዶች ያክል ወደዚህ መጡ። ከዛም ሲቀመጡ ረሱል አለይሂ ሰላቱ ወሰለም አያተ ሰጅዳ የቀሩ ጊዜ ያ ሙሽሪኩል አረብ በሙሉ ስጁድ ወረደ። ያንን ሰሙ። አሃ ይሄ ነገር ሁሉ እስልምና ተቀበለ ብለው ተመልሰው ወደ መካ ሄዱ። መልሰው ወሂጅራ የመጡ ሰዎች አሁንም እነዛ ሰዎች ቢያዩአቸው እነሱ እስልምና እንኳን ሊቀበሉ በጣም ነገሩ እየበረታና ጠቡ እየበዛ ሄደ። አደጋው በረከተ። ከዛ ድጋሜ አሁንም ወደዛው ወደ ሀበሻ ፈቀዱላቸው። ድጋሜ ወደ 80 ሆኖ መጡ። ከዛም አሁንም እየጨመረ ሲሄድ ወደ መዲና የምትባለው ሀገር ወደ እሷ ደግሞ ወደ ትልቁ ሀገር ወደ እሷም ፈቀዱላቸው። ከዛ የተነሳ እና አቡበክርም ነገሩ ብዙ የጠና ጊዜ እኔ መሄዳለሁ ብለው ተነሱ፣ መንገድ ተንቀሳቀሱ ነው የሚሉት። ይህንን ቡኻሪ በዘገበው ሐዲስ ላይ ስናይ አብረው እሳቸውም ተንቀሳቀሱ። ሲንቀሳቀሱ የሆነ ሰው ሷሒባቸው የእሳቸው ሐሊፍ የሚባል ያው እነሱ ጋር ጓደኛ ነበረ እና ክርስቲያን ሆኖ እብኑ ዱና ይባላል። እሱ እንዴት ነው የት ነው የምትሄዱት? አንቱን የመሰርኩ እኔማ ያው በቃ ረበሹኝ፣ አገር ለቅቄ ጌታዬ መገዛት አለብኝ፣ ደስ የሚል አገር ሂጅ እንጂ እዚህ ጋር መቀመጥ አልችልም ብለው ሲሉት፣ እንዴ አንቱን የመሰለ ሰው አይቻልም፣ ዝም ብለው አግድም አትሄዱም አሉና ከዛ መለሳቸው። እኔ እጠብቀዋለሁ ሁሉ ነገር አረገዋለሁ ብሎ እሳቸውን መለሳቸው። ከዛ ሲቀመጡ ኢባዳ መገዛት ሲፈልጉ አላህን መገዛት ሲፈልጉ ከቤቴ ላይ ለብቻ ቦታ መስጊድ አዘጋጅቼ ከዛች ብሰግድ ሳ ብለዋሉ። ከዛች እንደዛች አድርገው ሲሰግዱ ቁርአናቸውም ሲቀሩ ደስ ይላሉ። የአረቦች ሙሽሪኮች በጣም እየገረማቸው እያለ እና በጣም ያዳምጧቸዋል። ብዙ ነገር መሳብ አመጡባቸው። ሴቶቹንም ህፃኖቹንም ማረኩባቸው መሳብ ያላቸውና እሳቸው ረሱል አለይሂ ሰላቱ ወሰላም ጋር እየተገናኙም ስለሆነ ያሉት ብዙ ነገር አለ። ያ ነገር ሳባቸው። ይሄ ነገር ጨረሱብን ወሰዱብን ብለው ደግሞ አሁንም ያንን ሰው ያንተ ነው የመለስከው ይህንን ሰው እያንሳልን ብለው እዛ ሰውዬ ላይ ወደቁበት ይላል ሐዲሱ ሲያወራ ማለት ነው። ከዛ በኋላ ያንን መጣና አቡበክር ያንን አህድን ከተስተካከል ካልተስተካከል ክመልስልኝና ከዚህ በኋላ እንደሆንክ ትሆናለህ እንጂ እኔ ጋር አህድ ይዘህ እንደዚህ መስራት የለብህም፣ ወይ መተው አለብህ ወይ መመለስ አለብህ ብሎ አላቸው። እኔ አላህ ጋራ ነው እንጂ አንተ ጋር አይደለም፣ አላህ ነው የምወደው አንተ ጋር የለሁም ብለው ትቻለሁኝ አህድን ብለው ተውት። ያን ሲሉ ከዚህ መካከል እንዳሉ ማዘጋጀት እንግዲህ ያሰቡና ሁለት ግመሎቻቸውን አዘጋጁ ለእሳቸውና ለረሱል አለይሂ ሰላቱ ወሰላም ያው ዋና ስለሆኑ እሳቸው ጋር ያንን አዘጋጅተው ግመሎቻቸውን አላህ ቢፈቅድልን በሁለቱ እንሄዳለን የሚባለውን አዘጋጅተው አስቀመጡ። ከዛ እየቀለቡ ወአለፈሁማ እነዛን እየቀለቡ የተወሰነ ነገር እያበሉ ያው እነዛን ነገሮች አካበቷቸው ማለት ነው። ከዛ በኋላ ረሱል አለይሂ ሰላቱ ወሰላም አራት ወር ይህን ያክል እንደተቀመጡ ፍቃድ መጣላቸው። ፍቃድ መጣላቸውና ረፋድ ወቅት መተውበት የማያውቁትን ይላሉ አይሻ ሲያወሩ፣ እኛ ቤት ላይ ሁልጊዜም ጧትና ማታ መተው እንዴት ዋላችሁ ወይም እንዴት አደራችሁ ሁልጊዜም ጧትና ማታ ይጠይቁን ነበር ረሱል አለይሂ ሰላቱ ወሰላም።
የዛችን ቀን ግን የተቀየረች ሆኖ የውመል ኸሚስናት ቀኗ ባልሆነ ሰዓት ተመጡብን መጥዋሉ መጡ የተለመደው ሰዓት አይደለም ያ የተለመደችው ሰዓት አይደለችም ሸታ ተሸፋፍ ነው ዋልም ሙተቀኒዓ ይላሉ ተሸፋፍ ነው እንዳለ መጡና የሆነ ሰው መጡ ረሱል አለይሂ ሰላቱ ወሰለም ሙተቀኒዓ ሆነው መጡ አሏቸው የዚህን ጊዜ አባቴም እኔም ያልተለመደ ሰዓት ስለሆነ ፊደከ አቢ ወኡም ያ ረሱላላህ ብሏል አቡበክር ይሄ ነገር የተልቅ አደጋ ያገኛቸው አምሩን አዚም አግኝቷቸው እንጂ በዚህ ሰዓት መጥተው አያውቁም አሁን የመጡበት ምክንያት የሆነ ትልቅ ነገር ቢያጋጥማቸው ነው ብለው አሰብን ይላሉ ከዛ እንደው እንዳሉ ያው ቆረቆሩ መጡ ገቡ አባበክር አንተ አባበክር አሏቸው አሳቸውም ለበይክ አሉ ከዛ ፈልጌህ ነበር አሏቸውና ከቤት ሰው ሌላ ብዙ ነገር ካለ እስኪ ሰዎቹን ቀለል አርገ እና ምን መከከረው ነገር አለን ሲሏቸው ላ የለምኩ ከቤት ውስጥ እነማ ሆ አህሉክ እዚህ ቤት ውስጥ ያሉት ያንተ ቤተ ሰዎችና ይሻል ሌላ የለምኩ እናንተውና የናንተው ናቸው እኮ የናንተ ቤተ ሰብ እንጂ ሌላ ምንም የለም አላቸው ለረሱል አለይሂ ሰላቱ ወሰለም እንዲህ ያሉ ይሄማ እንግዲህስ አዚነላሁ ሊ ፊል ኹሩጅ ሂጅራ አላህ ፈቅዶልኛል እና ይሄ ለነገር ፈልጌ ነው የመጣሁት እና እንወጣለን ብሏቸው አስሐባ አላቸው ቃለ አቡበክር አስሐባ ወይም አስሕባ አንቱ ጋራ እንግዲህስ አደራሁን እንድትይዙኝ ጓደኛ እንድታረጉኝ ብለው እኔም አንድኛው እንድትይዙኝ ብለው አሏቸው መጀመሪያም ቅድመም ተዘጋጅተው አላሳቸውም ከዛም ሁለት ራሂላዎች እኮ አዘጋጅቻለሁ እኮ ቀድሞ 6 ወሬ እና 4 ወሬ እየቀለብኳቸው ይጃቸው አላህ እነዛ እኮ አዘጋጅቻቸዋለሁኝ ይላሉ ከዛ አይ አንደኛ የቱን እንግዲህስ ቢተመን በዋጋ ነው አይደለም ዝም ብለ አይደለም ቢተመን ላ አርሐሉ ኢላ ቢነፍሲ ቢራሂለቲ በራሲ እንጂ በሌላ አይደለም አላህ ለምንድን ወለጋቻ አይ ሂጅራው በለራሴ ብቻ እንዲሆንልኝ ያው በራኒያዬ ለላህ ብቻ እንድትሆንልኝ በዛች በገንዘብ ነው መሆን ያለበት ብለው ቢ800 በ800 ብር ገዟት ያችንና ያችን ተዘጋጅተው እንግዲህ የውመል ኸሚስ ነው ብያቸዋለሁ እምንወጣበት ሌሊት ነው ያው ተደበቀ ሌሊት ነው እምንወጣው አዘጋጃቸው ብለው ተመለሱ በዛ ቦታቸው ተመልሰው እዛ ተቀመጡ እነሱ ደግሞ ኩርስ እነዚህ ኩፋሩ ቁረይሽ ሶናዲዱ ቁረይሽ የቁረይሽ ዋናዎቹ ትላልቅ የሚባሉት ዋናዎቹ ሊቅ የተባሉት እነሱ ተመካከረው ይሄንን ሰው የምን እናርገው ብለው ዳርነ ድዋ የምትባል ቦታ ላይ እዛች ላይ ተከማችተው ተመካክረዋል የዛን ቀን ደግሞ ምን እናርገው ብለው ሲመካከሩ እንደውም ኢብሊስ መጣ አላ ሱረቲ ሸይኺን ነጅዲይን የደጋ ሽማግሌ ይመስሉ መጣና ከዛ ምን አለችው እናንተን ማያችሁ ጥሩ ነገር رأيت فيكم خصلة حسنة ጥሩ ደስ የሚል ነገር አይቸባችኋለሁ ብሎ እንደውም ገፋፋቸው ከዛ በኋላ አይ ይሄ ሰው ምንድነው ብለው መልከት ሲሉት ليس من التهامه ይሄ ተቆላ የመጣ ሰው አለማሩ ነጅድ እንግዲህ الله شرኛ ብዙ ነገር ሊሉ መሰለኝ ከዛ ያንን አሉትና ተቀመጠ ከዛ ሁላቸውም ምን እናርገው ሲሉ አይ የሆነ ጠባብ ቤት ሰርተን ከዛ ዘጋግተን ስናበቃ በርሃብ እንገለዋለን አሏቸው ፈሰረኸ ጮኸሱ ይሄም አይደለም አለ ሀዛ ረዩን ኸጣ የተብልሹ የሆነ ነው ይሄን አይደለም አላቸው ሌላው ደግሞ ተነሳና አይ ይሄንን በሆነ አርገን ፈረስ አርገን ጭነን ወደ ሆነ ቦታ ወደ ውጭ መላክ አለብን አገረላት ማስለቀቅ አለብን ደሞ ብሎ ጮኸ ደሞ አሁንም እሱ ይሄማ ሰው አፍርቶ ከዛ ወዳጅ አፍርቶ መጥቶ መልሶ ይዋጋችሁ ይለም ያላችሁ አሁንም ተው ሶስተኛ ላይ አቡጀል ተነሳና አይ ከኛ ምርጥ ማለት ወጣት መርጠን ስናበቃ 100 ሰዎችም ይሆኑ እነሱ ተደብቀው ላይ ሁላቸውም ይገሉታል ዲያው በ100 ሰው ላይ ጉማው በዛ ላይ ይሆናል ማንንም ብሎ አይይዝም ዲያው መከፈል ለ100 ሰው ደግሞ ቀላል ነው ችግር የለውም እና እንዲህ አርገን بنናረግ ነው የሚሻለው እዚ እዚን ጊዜ فصح الشيطان دسالو هذا راي صحيح يا لنجي ይሄ ነው صحيح የሆነ ራይ ብሎ ተደሰተ
ና የሚለውን ያንን በዝብ የሚባለው ተስማምተው አብረው ነበር። ይሄ እንግዲህ ሙሻወራ የሚያደርገው እነሱ ጋራ ነው ልጅዚ ያንን አረጉ ተመካከሩ። ከዛ ሳቸው ረሱላህ ሰለላሁ ዐለይሂ ወበከር ጋር አሳቸው ደግሞ ያንን መከራዋል። ለይል እንደተመካከሩት እነዛን ሰዎች በየስርፋው ጠቅሰው ያን ቤታቸውን አከበቡ። እሳቸው ደግሞ ሰይድና ጅብሪል መጥተው አይ እንደዚህ ያለ ጥላት አንተ አከብሁልና አንተ መውጣት አለብህ ብለዋላቸው። እሳቸው ሰይድና አልይን ጠሩና እዚህ ግን ይቦታ ካለሁበት ተኛሏቸው። እሳቸው ተነስተው እሳቸውና ሰይድና አልይን ያስቀሩበት የሆነ ጉዳይ የሚያዘጋጁላቸው ከኋላ ስላለ እሳቸውን እዛ አስቀምጡና ከዛ ሳቸው ለይል ወጥተው ወደ አቡበክር ቤት ሄደው ያችን ነዛን ራሂላ ይዘው ተያይዘው እዛች ጋሩ ሂራ የምትባለው ቦታ ጀበሉ ثور በሚባለው ጎራ ላይ የምትገኝና ተጋሩ ሂራ የምትባለው ትንሽዋ እዛ ጀበሉ ثور ከሚባለው እዛች ሄደው ገቡ። ከዛ አንድ ሰው ደግሞ ቀጥሮ ለራሂላቸው እነዛ እንሰሳቸውን ማለት ያው ግመሎቻቸውን መጓጓዣቸውን የሳቸው ቀሷት በለል ያቺ ቀሷም ተበለውን ግመላቸውን እና የደሞ ያቡበክር እነዛን ይዞላቸው ተመልሶም በዛው ሎ 3 ቀን ተቀምጠው ይሄን ሁሉ ወስነዋል። 3 ቀን በኋላ ወደ መዲና ነው የምንሄደው ይዘህልን ተመጣለህ ብለው አዘጋጅተዋል። ያን ይዞ ተመለሰ። እነሱ ከዛች እንግዲህ ገቡ። ከዛ እነዛ ክርስቲያኖች እንዳሉ እንዳፈጠጡ ሲጠብቁ ግማሹ ገብተን እንበለው ይላሉ። አይ አይደለም ሲወጣ ነው ለሶላት ብሎ ይወጣል መቼም እንገለዋለን ይዛ ሰዓት ይያሉ እንደዚህ ሲሉ በዛው እየተወዛገቡ እንዳለ ነጋ ሰዓቱ። በኋላ ቢያዩቸው ሰይድና አሊይ ቢወጡ ሰይድና አሊይ ናቸው ረሱል አለይሂ ሰላቱ ወሰለም እሳቸው የሉም። ያሲን ቀርተው ሲወጡ ياسين القرآن الحكيم يميلون قرطو شهات الوجوه وجعلن بين ايديهم سدا ومن خلفهم سدا يالون قرطو سيابقو شهات الوجوه بلو افرجتو باچون يوطو تيبالا نا يهون نغر غفلا نغر يزواچوال اندزاو اندزنغو سلهونا كذا ساچو زاهيرو غارو جبتوال وهالا عليين ياو بيايچو علي يهونو تگينو انجي ساچو رسول عليه الصلاه والسلام يلم كذا እንግዲህ ፍለጋ ገቡ። የት ደው ነው በሚባል ፍለጋ ገቡ። ሁላቸውም ግል ያመጣ ሰው የመቶ ግመልን ሰጣዋለን እሳቸውን ይዘልን ይመጣ ሰው መቶ ግመልን ሰጣዋለን ይሄን ያክል ጥላቻ አለ። አዎ በቃ ይሄንን ድረስ አረጋጓቸው። ይሄንን ሲከታተሉ ሲፈልጉ ሲሉ ወደ ጋሮም ድረስ ሄዱ። ተያይዘው እዛ ጋሯ ቢሄዱ እዛ ቦታው ላይ በገቡበት ዛፍን በቅሏል። ሐማማይቱም እንቁላባን ጥላለች ሸረሪቱም ድሯን ጥላለች። አይ እዚ ገብቶ በነበረ ይሄ ድሩ ይበጥስ ነበር። ሁለተኛ እቺም ዛፎም አለች እቺም ትበር ነበር አይቺ ወህሺ ስለሆነች ስህር ነበር እና ይሄ በዝባይ መጡ ነው ብለው ያው እንደዚህ ሲሉ እንዳውም አረ በዚህ ገብቶ እንደሆነ ብለው ቢሉ ኡመያ የሚባለው አረ አይደለም በዚህ ገብቶ ነበርማ እንደዚህ እንደዚህ ያለ ይሆን ነበር ብሎ እንዳውም ከቶም ቃጣቸውና መለስ ይባል። ዝማከል የአቡበክር ምን አሉ እንደው አንገታቸውን ወደኛ እኮ እንዲዘገቅ አድርገው በነበረ ያዩን ነበር ይላሉ። እዚህ ላይ ማለት ነው ትንሽ ሁኔታ ብቻ ነው። አዎ ያዩን ነበር እንደው ሲሏቸው ላ تحزن ان الله معنا بالوالدي الرسول عليه الصلاه والسلام فانزل الله سكينه ذا በኋላ ያንን ፍራቻ የሚባለው ነገር እኔኮ አይላሉ እንትና አቡበክር ለራሴኮ ፍርቻ አይደለም እኔ አንድ ሰው ነኝ ብሞት ግን አንተኮ ብትሞቱ ዓለሙ ሞተ ማለት ነው። የኔ ያሳስቡ የእናንተ ያሳስቡ ነው እንጂኮ የኔ ያሳስቡኝ አይደለም ብለው አሏቸው ይላሉ ዝጋ ሲያብራሩት። እና ከዛ ሰኪና ወረደ ዱአ ማርገውባቸዋል ይባላል። اللهم عمي ابصارهم بلوم دعاء ادرغوباتቸዋል ዙሮ ያው እዛ ጋር ደርሰው ምንም ሳይባቸው ተመለሱ ይባል። ያ አላህ አይጅፈነው አላህ ሸፍማቸዋል ኢንሻአላህ ሼክ። አሁን እንግዲህ ለተመልካቾችም ግልጽ እንዲሆን ነብያችን አለይሂ ሰላቱ ወሰለም ይሄ ማለት የወጡት ከመካ ወደ መዲና ጉዞ ያደረጉት ሂጅራቸው በአላህ ትእዛዝ እንጂ
ቀደም ብላችሁ እንደገለጻችሁት ፈርተው ወይም ፍራቻ አጋጥሟቸው ተንበክብከው የዚህ አይነት ነገር አይደለም። ምክንያቱም ነብያቶች በዚህ ስለማይገለጹ ማለት ነው። አዎ ይሄማ በደንብ በሰፊውም ያው እየደረስኩ ነው ብዬ ነው። ሂጅራ የወጡበት ምክንያት ሰፊ ተባለውም እንደውም ለመላእክቶች ለእንስሳቸው ለመርዳት ከሆነ እንግዲህ መካ ላይ ሆነው ለውጥብቀና አለህም ልጅባል ጎራን ሰይድና ጅብሪል እንደው ልጨፍልቅባቸው እነዚህን ሰዎች ይያሏቸው እየጠየቋቸው ነው። ለአላህ ይخرجوا من اصلابهم ተአስላባቸው ስለምና የሆነን ሰው ሊያወጣ ይችላልና ተው ብለው ይሏቸው። እንዳሉትም እነማን ተኋላ ተገኙ? ሰይድና ኻሊድ ይመስል አቡ ሱፊያን ይመስል በጣም ብዙ ነገር ተገኘ ማለት ተከስተ እና ያንን ፈርተው ላለም ሆኑ ብዙ እየተጠየቁ ነው። ያ ግልጽ ነው። ይሄ ፈርተው ነው ተንበቅብቆ ነው ለማለት አይቻልም። እንግዲያሳ የወጡበት ምክንያትማ እዚህ ሆነው እርዳታውን ቢያገኙ ይሄ በዘሩ ተመክቶ ነው እንጂ ያገኙ ይሄንን ነገር እስልምና ወረደቶት አላህ ረድቶት አይደለም። ዘራማ ሆኖ ይሄ ሰው በዘሩ ነው ይሄንን ነገር እንደዚህ አርጎ ያሸነፋቸው ማለት እንዳይባል አገሩ ለቆ መጥቶ ግን ባዳ ሰው ይዞ መጥቶ ያንን ቦታ ሲከፍተው ይሄ ነገር አላህ ነው የሚረዳው ማንንም አይደለም ዘር አይደለም ምንም አይደለም። እና የወጡበት ምክንያት ለመንበቆቅ ሳይሆን ሌላ ምክንያት አለው ከቶ የሚካብ ነገር ትልቅ ነገር የሚረዳቸውና ሐቁን ግልጽ የሚያደርገው ምን ሲሆን ነው? ምንም አንደ አጋዥ ቤተሰብ ሳይኖረው አለኝ የሚሉት ሳይኖራቸው ከማያውቁ ሰው ጋር ተቀላቅለው እነዛን ሰው አፈርተው መጥተው እነዚህ እንዲያርጉ አንዱ ጀግነነት አንዱ ትምህርት የሚባለው ይሄ ነው። ከቶም ሰው የሚለው አስተሳሰብ አገልባጭ ነው የሚሉት ማሻአላ ሼክ። ያው ካቋረጥንበት እንቀጥላለን። እሺ መርሃባ። እንግዲህ ዋሻገር ሄደው ሙሽሪኮቹም አዎ ነብያችን አለይሂ ሰላቱ ወሰለም አቡበክርን አፍሽር ብለው አበሽሯቸው እዚህ ላይ ነው ቆሙ። ከዛሽ ቀጥላችሁ ደግሞ የተከሰቱትን ክስተቶች ይራቸው መዲና እስኪገቡ ድረስ እናልባት ያው እንግዲህ ሰፊ ነው እንደዛ ቢሆኑ አለፍ አለፍ ያላችሁ እስኪ ለተመልካቾችም ግልጽ አድርጉልን። እዛች እንዳሉ እንዳውም የተከሰተ ክስተት ዘው ጀመረ። ሰይድና አቡበክር ሲገቡ ቀደም ብለን እኔ ቀደም ብዬ እስኪ ልግባ ብለው ምናልባት የሆነ ነገር ቢኖር አንቱን ከሚጎዳህ ነው የሚጎዳኝ ይሻላል ብለው እንግዲህ አንድ በጣም መሐባቸውን የሚገልጽ ሲሄዱም ገና ይላሉ ከፊትም ለመሆን ይፈልጋሉ። ምናልባት መንገድ ላይ የሚያቋርጥ ሽፍታ ካለ እንዳያቋርጥብኝ ብለው ቀደም ይላሉ። ደግሞ ከኋላ ደግሞ የመጣ ይሉና እንደሆነ ከወደ ኋላ መለስ ይላሉ። በጣም ያስጉላቸው መሆኑ ክስተት በጣም ያሳዝን ነገር ነው። አንዴ ከኋላ ይመለሳሉ፣ አንዴ ከፊት ያልፋሉ። እንደዛ ያረጉ እዛች ጋሯም ገብተው እንደዚህ መጀመሪያ ያስቀድሙ እስኪ አንቱ ረጋ በሉ ብለው ገብተው ሳይውት የሆነ ሽንቁር ነገር አገኙ። ያቺ ሽንቁሯን ክፍተቷን በጨርቅ ወጠፉ። የተወሰነ አላዳረሰላቸውም፣ ግማሿን በእግራቸው ዘጓት ይባላል። እዛች ላይ ያው ባንጥልሻ የሚባለው አፋዒ የሚባለው እሱ ነከሳቸው። ከዛ ነክሷቸው ያመቸውም ዝም ብለው ጨክነው ቁጭ አሉ። ረሱል አለይሂ ሰላቱ ወሰለም ገደፍ ብሏቸው እንዳሉ ደገፍ ብሏቸው እንዳሉ እንባቸው ጠባ አለ። ምን ሆነ ብሏቸው እንደዚህ እንደዚህ ሲሏቸው ያንን ነገር እስኪ አንጣው ብለው ትፋሉበት ፈሸፋሁ አላህ አላህ ሸራቸው። አንድ ትልቅ ክስተት ነው ይሄ። እንግዲህ በጣም የእሳቸው ማስተሳሰብ የረሱል አለይሂ ሰላቱ ወሰለም በመራቃቸው ብቻ መድኃኒትነት አድርገውላቸው በዚህ ተሻሩ። ከዛ ተቀምጠው ሶስት ቀን ከበቃ በኋላ ሶስት ቀን ኸሚስ ነው የገቡት። ሌይለተል ኢትነይን ሲደርስ ሌይል ያንን አብዱላህ እብኑ ረይቂጥ የሚባለው መሪያቸው የሚባለውን እሱን አስመጡት። ከዛ ብዙ ነገር አለ እዚህ ጋር መቼም ቀለብ የሚያመላልስላቸው ሌላ ሰው አለ አብዱላህ ብኑ አሚር ብኑ ፉሀይር የሚባል ቀለባቸውን ያመላልስላቸዋል። ከዛ ደግሞ ወሬም ያመጣላቸው አብዱላህ ብኑ አቢበክር አሉ። ቁረይሾች እንደዚህ ያለ ምክር እየመከሩ ነው የሚባልም ነገር ያንን መጥተው ይነግሯቸዋል። ሁሉንም ሰቃፋነት አላቸው። ሁሉንም እያጣሩ ነው የሚሄዱት። ወደፊትም ያለውን ከኋላ ጀርባቸውም ያለውን ይህን እያጣሩ ከዛ ሶስት ቀን የውመል ኢስነይን ሌይሏ ላይ ነው የወጡት። በሌይሏ የስነይን በምትባለው ሰኞ በምትባለው ቀን ተነሱ።
ጉዞ ጀመሩ እንደዛ አድርገው አራት ሆኖ ማለት ነው ያንድ ካዳማቸው ነው አንድ መንገድ መሪያቸው ናቸው እነሱ ራሳቸው ሁለታቸው ሆኖ ያን መንገድ ቀጠሉ ከዛ መንገድ ሲሄዱ ሱራቃ የሚባለው ሰው እንግዲህ ይሩጦ መንገድ ላይ ደረሰባቸው ይባላል ሲደርስባቸው ረሱል አለይሂ ሰላቱ ወሰለም ዱዓ ያደረጉበት ጊዜ ወጣላችሁ ይባል ፈረስቱ ያቺ የሚጋለብባት ነገር ወጣላችሁ ከዛ ተነሳና ደሞ መከረ ደሞ አሁን ሲል አሁን ዱዓ ያደረጉበት ጭራሹን ሰመጠቻች እስተጉልበቷ ድረስ አላህ ይባላል ይሄን የተከሰተው ከዛ ሰመጠች አይ አረ እናንተ ልገል አይደለም አላችሁ ተመለሰና እናንተ ልገል ሳይሆን የምነግራችሁ ነገር አለኝ ጠብቁኝ አላችሁ ከዛ ያው ዱዓቸውን አረጉለት ተነሳችና እቺ ከዛ ወጣችና ከዛ መከራጭን ግላይ ወጣችና ተንቀሳቅሶ ደረሰባቸው በዛው በሩቁ እንዳለ ምንድነው የምትለዋሉት አሚር ኢብኑ ፋሂር ምንድነው ያሰብከው ያው አደጋ ሸር ሊሰራ ይችላል ብለው አይ እንደዚህ እንደዚህ እሱን የገነሱን የገደላችሁ ሰዎች እንደዚህ እንደዚህ ብለው አስባዋል መኮችና ይሄ ለነግራችሁ ፈልጌ ነው እና ውለታ ስለዋላችሁ ልኝ ደግሞ ይሄንን ስንቀንም ምንም ኩንኩና ለመለስ ነው አላችሁ አይ እኛ ምንም ነገር አንፈልግም ግን ያው እነሱን በዚህ ሄደዋል ብላችሁ እንዳትናገር ብቻ ይሄንን በላሉት መንገድ እንዳትቆም መንገድ እንዳትቆም አሉት ያንን ተመለሰ እሱ ይላሉ ከዛ ሳቸው ያው መንገዳቸውን ጉዟቸውን ቀጠሉ እዛ ቁደይድ የምትባለው ቦታ ላይ ሲደርሱ ደግሞ እዛች ሲደርሱ ምግብ አልቆባቸው እንዳለ ራብም ርቧቸው እንዳለ የሆነች ሴት አገኙ ማማዕመድ ሙባዕበድ ተባለች ሷ ጋር ደረሱ ወይ ምሷ ንረኛ ነው ያገኙት ሐሲል ሁለት አንድ ሊሆን ይችላል ከዛ እስኪ ምግብ ርቦናልና ምግብ እንዳላችሁ ብለው ሲሏቸው ይቺ ፍየል ብቻ ናት ያለችው ሌላ የላትም ኸለፋል ጀህዱሱ ደሞ ራብ ጎድቷታል ድርቅ ጎድቷታልና ምንም የለም አሏቸው ከዛ እሷን አንጧታልና ፈዳ ዱዓ አደረጉባት ከዛች ያቺ ፍየል ታለበች እሳቸውም እነዛም ቤት ያሉት ሁሉ ጠጡ ለሁሉም በቃ ያ ነገር ተረፈ ብዙ ነገር ይላሉ እዚህ ላይ ማለት ነው ረሱል አለይሂ ሰላቱ ወሰለም ማረፋቸው ስለዛላ ስለአረፉ እና ከዚህ ጋር ትንሽ ደግሞ የተወሰነ አስቸግሯቸዋል ይባላል እዚህና አኢሻን አባትሽ ወይ ተደያሉ ብዙ ይደበደባቸዋል አሉ እዚህ ጋር መካ ደግሞ ሆኖ እና እሳቸው ደግሞ አላወቁትም ቤት እንደሄዱ ተሸግረዋል ሌሊት ስለሆነ የወጡት እና ፋጢማ ማለት ራሳቸው ተሸግረው እንዳለ ያውም ፋጢማ እንደውም መጥቶኝ ብለው ወርቄ ወደቀ ይላሉ እዚህ ጋር ጆሮአቸው ወርቄ የመጣቸው እንትናና አቡጀህል መጣቸው ከዛ እዛች እንዳሉ ጂን ሻአረች ይላሉ እዚህ ጋር ምን ብላ ጀዛላሁ رب الناس خير جزائي رفيق اي امي معبدي بلو زغا جنو شعر يلالو سبحان الله يعني شعر يسمو بزي قريت حاله يلال زغا درسوال قريد يميبالو بوتا درسوال مالتن جنو زنغراچو يلالو بوزو تكسته مالتن هي نغير انجدي سمو زغا نو مالتن سياوكو ياو لققواچو ساتچونو سبحان الله اندزارغو ياو ودا مدينه ቀጣይ ሄዱ መዲናዎች ደሙ እየወጡ እየጠብቋቸዋል ወደ 3 ቀን ያክል እየወጡ ፀሐይ ላይ እየመጣሉ ያሉ ይገባሉ ያሉ እየጠብቋቸው እየቀሩ እየተመለሱ ያሉ ሲሉ በ3ኛው ቀን ረፈድ እንዳለ መጥቷቸው ዘለቁ ያው በሰኞ ነበር ይወጡ ተዛቸው ጋሯ ምላሽ በሰኞ ደሙ ዘው መዲና ዘዛች መዲና ላይ ሱብሃንአላህ ማሻአላህ ወላ አንዲ ይሁዳ ነበር ዛፍ ላይ ወጥቶ ነበር ጃአ ጀድኩም አይ ሐዝኩም እናንተ የምትፈልጉት ሰው እኮ መጣላችሁ ብለው ተጣሩ ከዛ ሁሉም እየተቀዳደመ ወደ ረሱል አለይሂ ሰላቱ ወሰለም መጣ ከዛ በኋላ ያው ግማሹም ሲቀበል ጦላዓል በድሩ አለይና ይያል እንግዲህ ያው ምሰኒት ወደ የተባለውን ይያሉ ተቀበሏቸው ገቡ ከዛም ገብተው በኒ ዑፍ የሚባለው ቦታ ላይ እዛች አረፉ ከዛች መስጂደ ቁባ የምትባለውን አዘጋጁ እዛች እየሰገዱ ይያሉን ደሞ የተወሰነ ካስር የበለጡ ቀናቶች ተቀምጠው መልሰው ደሞ ተንቀሳቀሱ ሁሉም ኔጋ ነው የምታርፉት ኔጋራ ነው የምትቀመጡት ይያሏቸው አይ ግመሊቱ ታቃለች
ብለው እሷን እየተከተሉ ግመዲቱ በመታይድበት ያጭቃሷ አንተባለው እሷ አቡ አዩብ አንሷሪ የሚባልበት ከሱ ቤት የቲሞች ሁለት ነበሩ የሱ የነሱ ንብረት ላይ እዛች ላይ የተቀበረ ነገር አለና ወረቀት የሆነ መልአክት የሚدرس ከፊት ቀደም ያሉ ያኖሩት እዛች ቦታ ላይ መጣ ተንበረከከች ግመዲቱ ይባላል እና ከዛች ቦታ ተንበረከ እዚችናት ሳሚኑን ያሉ እቺ እንግዲህ ሽጡልኝ ዋጋ ነገሩኝና ልግዛችሁ አሉ አይ ዝም ብለን ነው መሰጣችሁ አይደል የቲም ገንዘብ ስለሆነች አይቻልም ብለው አሏቸው ከዛ ያው ህዝቡ ወጥቶም ከፈለ እዛች ቦታ ላይ መስጊዳቸውን መስጊድ አልመዲና ነበው የሚባለው ያጋ ተሰራ ነው የሚሉት እና ያ የተወሰነን ያክል ባረከላሁ ፊኩም ሼክ በጣም ትልቅ ነገር ነው ያስተማራችሁ በተለይ ባሁን ጊዜ የእንደዚህ አይነቶች ሂጅራ የዚህ አይነት የመሰለ ታሪክ ከብዙ ትውልድ እየጠፋ ነው ያለውና ተመልካቾቻችንም በደንብ እየሰሙና እየተረዱ መሆኑን በደንብ አርገን ተስፋ እናደርጋለን ኢንሻአላህ ተመልሰን የምንመጣ ይሆናል ረድቂት ቆይታ አድርገን ቀጣዮችን ጥያቄዎች ደግሞ የምንና ይሆናል ተከበራችሁ ተመልካቾቻችን ኢንሻአላህ ከዛዱ الاخራ ፕሮግራማችንን አሁንም እኛው ጋር አድርጉ ካፍታ ቆይታ በኋላ የምንመለስ ይሆናል ሳትርቁ ቆዩን ተከበራችሁ ተመልካቾቻችን ካፍታ ቆይታ በኋላ ተመልሰናል ሼክ እንግዲህ የአቡበክር ሲዲቅ ረዲየላሁ ዐንሁ ሂጅራ ከረሱላችን አለይሂ ሰላቱ ወሰለም ጋር ያለው ሂጅራ ስናነሳ የነብዩ ለነብዩ አለይሂ ሰላቱ ወሰለም ያላቸው ውዴታ የሚያመለክት ነገር ነውና ብዙ ጊዜም አቡበክር ሲዲቅ ሲነሱ ያላቸው ለረሱል ያላቸው መንሰፍሰፍ ያላቸው መሐባ አብሮ ይነሳል እና እስኪ እሳቸውም ሊሆን ይችላል ወይም ከሳቸው ሌላ ያሉ ሱሐበቶች ለረሱል ያላቸው ውዴታ ምን ይመስል ነበር የሚለውን በዚሁ ብገልጹልንና እኛስ ከነዚህ ከሱሐበቶች ይዘን ምን አይነት ውዴታ ሊኖረን ይገባል ውዴታችንስ በምን መልኩ ልንገልጽ እንችላለን የሚለውን እስኪ ሁለት ጥያቄ ብታብራሩልን መጀመሪያ እስኪ ሱሐበቶች እንዴት ነበር ለነብዩ አለይሂ ሰላቱ ወሰለም ያላቸው ውዴታ እንግዲህ ሱሐበቶች ቀድም እንደተቀሰኩት ብዙ ያው ሐሳብና ለሳቸው ተገንዘባቸውም ተራሳቸው ማብልጠው ብዙ እንሰፈሰፉላቸውና ብዙ ነገር ያረጉላቸዋል ለሳቸው ማይሆንለት ይችላል ግን አንድ ጊዜ ደግሞ የተከሰተው ክስተት አለ ሱሐበቶቹ ምን አሏቸው ረሱላህ አለይሂ ሰላቱ ወሰለም እኛኮ በየቤታችን ስንሆን በጣም ይጨንቀናል ያንቱን ፊት ያጣን ጊዜ ያንቱን ማየት ያንቱን ኑር ያጣን ጊዜ እኮ በጣም ይጠበናል እና በጣም ፍቅሩ ያንገላታን ነው ያለው ይሄንኑ ለተወሰነ ጊዜ ለተለየ ነው ያው ሲነጋም እንተነገናኛለን ያ ነገር ሄድ ይወገዳል ግን ወደፊት ያለው በጣም አሳሰበን ብሎ ተነገሯቸው ነሰውባን ይመስል የተወሰኑ ሱሐቦች መጥተው ተናገሯቸው ወደፊት ግን አኺራ ላይ ቢሆን አንቱ መቼም ጀነት መግባቱ ቀጥ ነው ፊአራ ኢልይነሁም ከዛም ከሰዎች በላይ ነው አንቱ የምትቀመጡት ሱብሃንአላህ እኛ ግን መግባታችንም መግጠኛ አይደለም ብንገባም ደግሞ እታችን የሚሆነውና መገናኘት እንዴት እንችላለን ይቺን ያህል የጎዳችን እዚች ጋር መላእክታችን የጎዳችን እዛ ጋር ዘላለም ንልናይ ነው ምን ይብቃን ብለው ይሏቸዋል ይሄንን ሲሏቸው ይሄማ አልመርኡ ማአመን አሐበሩት ሰውኩ ይወድዱ ጋራ መኖር ይችላል አያቱም በዛው ቀጥሎ ማአ ነብይ ነው ሲዲቅ ነው ሹሃዳ ወሳሊህ ነው ወሐስቡ ነውላኢከ ወፊቃ ያለው ማአያት ያለበት ይሄም ድጋሚ ወረደ ያው እናንተ ዝጋ ከወደዳችሁኝ እዛ ጋኔ ጋናችሁ ደረጃችን እንኳን ቢላይ መታየት እንችላለን እናንተ ያሰባችሁት ጉዳይ ያ ነገር አይከሰትም ብለው መለሷቸው ለኡማው ትልቅ ቡሻራ ነው ይሄ አልመርኡ ማአመን አሐበ ወቅያማ አላህ ያ ውዴታ እንግዲህ አሁን በቀልብ ውዴታም ይገልጻል እትባዓቸውም ያው ሲወድ ነው ሰውዩ ያን ነገር መተግበር የሚችለው
ወደዋለሁ ካለ እሱ የጠላውን ይጠላል እሱ የሰራውን ይሰራል እሱ በቃ ያን አይሆን ነገር ያለው ሁሉ እሱ ባለው ቀጥ ይላል ወዳጅ ከሆነ ትክክለኛ ወዳጅ ነው ትክክለኛ ወዳጅ ነው ያው ቁርአኑ እንደሚለን ቁል ኢን ኩንቱም ትሁቡነ አላህ ፈተቢዑኒ ይሁቢብኩም አላህ እና የሚለንን የሚጠቅሰን አያት ነው እና ውዴታቸውን ይሄንን ያክል ይገልጹ ነበር ሱሐባቶቹ እንዴት እንደሆነ ብለተንሽ ጊዜ ብለው በጣም ያሳስባቸው ነበር ያ ጉዳይ ቡዝ ምንም ዘው መለሱላቸው መልሱን አልመርኡ ማአመን አህብ አላህ ብለው መለሱላቸው እና አብራነን ብለው መለሱላቸው አከዳ ብዙ ነገሮች ምንም የዝ ተመሳሳዮች ብዙ አሉ ያው በእናስረዝመውም ይበቃል ይሄን ያክል ይመስለኛል እኛ ጋር ደግሞ ለምሳሌ እንዴት አድርገን ነው መንገለጸው ስንል እንደነሱም ያው በቅልባችን ውዴታም ያ በቅልባታችን ውዴታ ያለውን ደግሞ እንዴት አድርገን ነው እናብራራው ብለን ስንል እሳቸው ያሉትን መከተል ቅድም እንዳልኩት ከዛም እሳቸው የሰሩት ሁሉ እንሰራለን ስንል ምን ሰርተዋል ያው ለምሳሌ እንደሰኙ አለው ለምሳሌ የውመ ውሊቱ فيه ለአሱመነ ጾማዋለሁኝ አሉ ለምን የውመ ውሊቱ فيه የተወለድኩበት ቀን ስለሆነ ያን የተወለድኩበትን ቀን በደስታ መግለጽ አለብኝ ይላሉ ያን ነገር ምገልጸው ደግሞ ጾማለሁ ብለው ተናገሩ ረሱል አለይሂ ሰላቱ ወሰለም እንግዲህ ያን ነገር የሚያስጠቅመን በዒባዳ ያን የተወለድኩበትን ቀን ያው በደስታ ገልጸዋለሁ በዒባዳ ያው ዒባዳ ማለት ኸይር ነገር ባለው ማለት ነው ደስታም ሆኖ ኸይር ነገር ያለው ጾምን ለምሳሌ ያሉ እንግዲህ ይሄ ደስታ መግለጽ ከሆነ በጾም ብቻ ይገለጽ ነው ጾም ብቻ ይገለጽ ምን ብለውታል አውሊ ወለው ቢሻ ባንዲት ፍየል እንኳን ቢሆን ምግብ ማብላት አላህ ይገኛል ብለውታል ያን ደስታ መግለጽ ያ ደስታ መግለጽ ከሆነ ግማሹ በማብላት ሊሆን ይችላል ግማሹ መድህ ረሱል በመቅራት ሊሆን ይችላል ግማሹ በመጾም ሊሆን ይችላል ግማሹ በመስጊድም ሊሆን ይችላል ብዙ አይነት ቁርአን በመቅራትም ሊሆን ይችላል ያን ኢባዳ ባለው ነገር ብቻ ያንን ነገር መግለጽ ደስታውን በቃ ነው የሚፈልገው የተናገሩትበት ምክንያት ደስታ መግለጽ ነው ተናገሩታል ሌላ ነገር ማለት አያስፈልገንም ሙሉ ደስታ መግለጽ ነው ብለው ነግረውን ለራሳቸው ማንንም ሰው አይደለም የሚነገረን ራሳቸው ይሄ ለምሳሌ መውሊድም እንበለው ወይም ደስታቸው መግለጽ ወይ ቢድአተን ሐሰና ማለት አያስፈልገንም በቃ ራሳቸው ተነግረው እንደላቸው ስነግረው ሳይሰርተውታል እና ይሄ ያው ራሳቸው ይሰሩት ነው ቂያስም ማለት አንዳንድ ኪታቦች ቂያስ ነው ሊሉ ይችላሉ አንዳንድ ኪታቦች ለምሳሌ ቢድአተን ሐሰና ነው ብሎ የሚያዘጋጁአሉ ይሄ ሁሉም አያስፈልግም በቃ ነው ምንለው ዑለሞቹም ብዙዎቹም አዘጋጅተውት በዘው ሂደዋል ይሄን ይመስላል مرحبا شيخ ያው እንግዲህ ገልጻችሁልና ሱሐባቶች ያላቸው ውዴታ እኛስ በምን መልኩ መግለጽ አለብን የሚለው ሸሪዓቸውን ኢትባ ማድረግ ነው ብላችሁ እንግዲህ አንድ ሰው የሆነ ሰው ሲወድ እሱ የሚወደውን ነገር ይሰራል እሱ የሚከለከለውን ነገር ይከለክላል ብላችሁ እንግዲህ በተለይ ወጣቱ ደግሞ ባሁን ጊዜ በደንብ ይታወቃል ተመልካቾችም ቅርብ የሆነ ነገር ነው ተመልካቾቻችን አንድ ሰው የሆነን እንኳን ጉርኳስ ተጫዋች ወይ የሆነን ሰው ታዋቂ የሚባልን ሰው እንኳን ካየ በጣም የሚወደው ከሆነ እሱን በጸጉር ሸክል ሊሆን ይችላል በአካሄድ ሊሆን ይችላል በተለያየ ነገር ኢትባዕ ሲያደርገው ይታያል ሲከተለው ማለት ነው አንቱም ደግሞ እንደነገራችሁን ነብዩን አለይሂ ሰላቱ ወሰለም መውደድ ማለት ትልቁ መገለጫ እሳቸው ያዘዙትን መታዘዝ እሳቸው ከለከሉትን መከልከል ነው ብላችኋል አላህ እንግዲህ ለተመልካቾችም ለኛም እንግዲህ አላህ ይሄን ይወፍቀን እንላለን ሰፊር እስ ቢሆንም ያነሳ ነው እንደው እንደ መጨረሻ አንድ ጥያቄ ልጠይቃችሁ ነብያችን አለይሂ ሰላቱ ወሰለም እንግዲህ ሂጅራ ሲያደርጉ በጣም ብዙ ችግሮችን አልፈው ብዙ መከራዎችን አልፈው እዛ ገብተዋልና እኛ እስከዚህ ሂጅራቸው ምን ልንማር እንችላለን ምን እንማርበታለን ይሄን ባደረጉት ጉዞ እኛ ምን አይነት ትምህርት እንወስድበታለን እስኪ ለተመልካቾች ይሄንን ብታብራሩልን አው እዚጋ በጣም ብዙ ነገር ለማንሳት ይችላልን እሳቸው ይሄንን አገራቸውን የሚወዱትን አገር መካም ተባለውን እንኳን ንብረታቸውን አይደለም ወደ ቤተል መቅደስ መካ መዲና እንደገቡ ወደ ቤተል መቅደስ ሲገዱ ቢሏቸው አላህ
ቀልባቸው ብዙ ነገር እንዲያላቸው ማለት የሚባል ወደዛቸው ወደሚወዳት ሀገር የሚሏት ናት። ያችን መካን ተተው ቂብላ እንደተው ለፈልጉ የምት የሚሏት የሚፈልጓት ሀገር ተተው ለዲን ሲባል መልቀቅ አለባችሁ ነው አላህ እሳቸውን አስለቀቃቸው። ሀከዛ ሱሐቦቶቹም የሚወዱትን ንብረት ሚስቶቻቸውን ልጆቻቸውንም ሁሉ እሳቸውን የመሰለ ይዘራሉ። ያልመሰላቸውን ሁሉ ግን ያን ሁሉ እየጣሉ እንግዲህ የሚብር ቢሆን ይሄዳል አብሮሳቸው ጋር ይጓዛል። እንደ መሬት ያለ ወይም ደግሞ ያልተስማማ ሴት ከሆነች ያልተስማማ ልጅ ግን ከሆነ ያን ሁሉ እየጣሉ ንብረታቸውን ደሙ ሲሄዱም በሰላም ሳይሆን ብዙ እንግልት ያገኛቸው በመሐከልም መሞትም ይገም ያገኘው ድንገት አደጋም ያገኘው ሁሉ ያለ ብንሞትም እንሞት ያው ለሃይማኖታችን ለዲናችን መስዋዕት እንሆናለን ሲሉ ያንን መካለቀዋት ሄደዋል። ከዚህ ጋር እኛ ምንማረው እንደነሱ ሃይማኖታችንን ይዘን ያንን እስልምና የሚባለው ነው ወሰማኩም ሙስሊሚን አባታችሁም መንገድ ነው ተብለ የተባለው የነብዩላህ ኢብራሂም አለይሂ ሰላቱ ወሰለም እስልምና የሚባለው የመጣው ያ ነው። ያ ከዛን ስቶ አልተቀየረም ያው ያቺውን ተውሂዷ ሁሉዋ ነገር ያቺን ከሆነ ምን ከተለው እነሱ የሰሩትም ሳቸውም ብቻ ለፍጅራ የሰሩት ኢብራሂምን ሰርተውታል ቀጣይ አሁንም ረሱል እንደሰሩት እኛም ይሁን ዲናችን ነገር የማይመችን በአቂዳም ዙሪያ የሚሆን በምንም ዙሪያ የማይመች ከመጣገራችን ላይ ምን ነውዳትን ማገርም ቢሆን ለቀን ሃይማኖታችንን እናስተካክልበት አቂዳችንን እናስተካክልበት አገር መሄድ ግዴታ አለበት። ብዙ መስዋዕት መክፈል ያስፈልገናል ዲናችንን እንደው መልቀቅ አይደለም ዝም ብሎ መልቀቅ እና ገንዘብ ንብረት እንዳይወድም ብሎ አቂዳውን ለቆ ዛሬ መሆን አይቻልም። ይሄ ለምሳሌ የመጣው ሃይማኖት ተብሎ ዝም ብሎ ለምሳሌ ወፋራሽ እንበለው በጣም ከበድ ያለ ዝም ብሎ ተመሳሳይ መስሎ የመጣ ነው እንጂ ማሽላ ጋራ ወፋራውም ሊል ይችላል ዝም ብሎ ቄሎ የሚል ታላ ባገራችን ማሽላ መስል የሚል ዝም ብሎ ቁጥል እንደዛ ሆኖ የመጣውም ሲያበቅልም እንዲሁ ነው እንጂ ተመሳስሎ ነው እና ሃይማኖቱ እኛ ትክክለኛው ያን ያባታችን ማለት ኢብራሂም ነው የፈለግነው እሳቸው መንገድ ከዛ ረሱል አለይሂ ሰላቱ ወሰለም ይሄዱበት ወሰማኩሙል ሙስሊሚን ብሎ የጠራን ቁርአኑ ላይ የተቀሰን ከሆነ ሃይማኖት ወይቱ ነው አላህ አንድነት በመሆኑ አለቦታም በመገለጹ አንድንም ፍጡር ባለመምሰሉ ሁሉንም ነገር አይመስልም ፍጡርን በማንም ባህሪያተ ሁላ እሱን አይመስልም። እና ለምሳሌ ተወሰነ ሌላ ሃይማኖት መጥቶ ተመሳሳይ የሚገዙት ሌላ ነው እኛ ጋር ሃይማኖት አይገናኝም እኛ እሳቸው ጋር መከራከርም ሳይሆን ሃይማኖት አይገናኝም በቃ የነሱ ሃይማኖት ሌላ ሃይማኖት ነው ይሄንን ሰማኩም ሙስሊሚን ያለው ሃይማኖት ሳይሆን ሌላ ሃይማኖት ነው ሌላ ሃይማኖት እንግዲህ ያው ምን ይዛልን ካሉ ምን እናረጋለን እኛ እንግዲህ በጥብጦ ማጣጣት አይቻልም ግን ቁርአኑ እንደሚነግረን ከሆነ እስልምና ብሎ ማለት ይሄኛው ነው ይያለ እየተቀሰልን ነው فما بعد ذلك الا الضلال ከዚህ ውጪ ምን ይሆን ይችላል ያው ጥሜት እንጂ ሌላ ነገር የለም ሁለት ሐቅ የለም እና ብዙዎች ሰው ይተሳስተው ምን አለ ሰፊ ብትሆኑ ሁሉም ቢለው የሚሉ ነገር አለ ሁለቱም ሐቅ ሊሆን አይችልም አንደኛው ግዴታ ያ ደግሞ ያኛው ባጢል መሆኑ የረሱል አለይሂ ሰላቱ ወሰለም 13 ዓመት ሲያስተምሩ እነሱ ጋር እንደሚሉት አንድ ቀንም ጠቅሰው ማያውቁ በቁርአንም አልተጠቀሰ እና ይሄንን ይዘው ተይት እንዴት ነው ሐቅ ሊሆን ይችላል እንደው ሐቋ ይችሁ ሰማኩም ሙስሊሚን ያለችው ናት እነሱ የሚሉት እኔ ተክርስቲያኖቹም ከሚሉትም ከበድ ይሁዳዎቹም ለምሳሌ ነሷሮቹም ከሚሉት ከበድ ያለ ያገኘሁት እንደው በጣም እነሱ አንድ ጊዜ በአመት ተሰቀለ ይላሉ እነሱ ግን በ24 ሰዓት ያው እንግዲህ ዓለም እንደምታውቁት ይቀየራል በዚህ በተቀየረ ቁጥር እየተሰቀለ ነው አለ ወይም እየወረደ ነው እና ይሄን ማውራት ያው እነሱ ጋር አንገናኝም ግን የሚገባን ቢሆን ስለ ዲን ዱንያችንን በሙሉ ቢጠፋ እንኳን ዲን ዱንያችን አይደለም ልጆቻችን ምስቶቻችን ቢወድሙ ሃይማኖታችንን ምንቀይርበትና አቂዳችንን ወደ ኋላ የምንዞርበት ጉዳይ አይደለም ነው የሚያስተምሩን ረሱላህ ሰለላሁ ዐለይሂ ወሰለም ሰሃቦቶቹም ይሄንን ነው የሚያስተምሩን
ይሄንን ሁላችንም ልብ እንለው ለማለት ነው። ባረከላሁ ሸህ በጣም ትልቅ درس ሰጣችሁናል። በጣም ማስተማሪ ነው። ተመልካቾችም እንግዲህ ይሄንን ሲሰሙ ያላቸው ሰባት ያላቸው በእምነታቸው ላይ ያለው ያላቸው ጥንካሬ ይጨምርላቸዋል ብለን እናስባለን። አላህ ሁላችንን በሐቅ ላይ ያጽናን እንላለን። ዛሬ ላይ እንግዲህ ከታላቁ ሼክ ጋር ከሼክ መሐመድ ሳኒ አደም ጋር ያደረግነው ቆይታ ይሄን ይመስል ነበር። አላህ ሰምተን ከተጠቀሙት ያድርገን። ሼክ በጣም እናመሰግናለን ለሰጣችሁን ማብራሪያ ሁሉ። አላህ ሀያታችሁን ከአፊያ ጋር ያቆይልን ብለናል። ፕሮግራሙን በማዘጋጀትና ብሪያችሁ ቆይታ በማድረግ የነበርኩት መሐመድ ሸቱ ነኝ። ኢንሻአላህ ቀጣይም ደግሞ እንደዚህ አስተማሪና አዝናኝ የሆኑ ደስ የሚሉ ፕሮግራሞችን ከተላላቅ መሻይኾች ጋር ይዤ የምቀርብ ይሆናል። እስከዛ ድረስ ሰላም ቆዩልን፣ ባላችሁበት በአፊያ ቆዩ። ወሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱ። ኡዝኩር ሩጁ ማአዚሚ ለዛ ወፈጀተ